ንግድን በማዘመንና የገንዘብ ዝውውርን በማቀላጠፍ በኩል ባንኮች ያላቸው ድርሻ ከፍተኛ ነው። የሀገር ኢኮኖሚን በማሳደግ የህዝቦችን የኑሮ ሁኔታ እንዲሻሻልም ባንኮች ጉልህ ድርሻን ያበረክታሉ። ይህንን ታላቅ ድርሻ በመወጣት ላይ ከሚገኙ ባንኮች መካከል የኦሮሚያ ህብረ ስራ ባንክ አንዱ ነው። የኦሮሚያ ህብረ ስራ ባንክ አክሲዮን ማህበር የካቲት 29 ቀን 1997 ዓ.ም የባንክ አገልግሎት መስጠት ሲጀምር የፋይናንስ ፍላጎትና አቅርቦትን ለማጣጣም እንዲሁም የህብረ ስራ ማህበራት፣ የግል ንግድ ድርጅቶች፣ ግለሰቦችና የተለያዩ አካላት የባንክ አገልግሎት ተጠቃሚ እንዲሆኑ ለማስቻል ነው። ባንኩ በአፍሪካ ተወዳዳሪ፣ እምነት የሚጣልበትና ማህበራዊ ኃላፊነት ያለው ሆኖ ለመገኘት ራዕይን ሰንቆ ለግቡ መሳካት እየሰራ ይገኛል። የኦሮሚያ ህብረ ስራ ባንክ ከ6 ቢሊዮን ብር በላይ ለደንበኞቹ በማበደር ወደ ኢኮኖሚ ያስገባ ሲሆን ከዘርፉ ሀገሪቱ ተጠቃሚ እንድትሆንም የበኩሉን አስተዋጽኦ አበርክቷል። ወደፊትም ይበልጥ አጠናክሮ ይቀጥላል። የኦሮሚያ ህብረ ስራ ባንክ ቋሚ ንብረትን ዋስትና ሳይጠይቅ ብድር በመስጠት የተቋቋመበትን ዓላማ በማሳካት ላይ ይገኛል። አርሶ አደሩ ወይም የህብረ ስራ ማህበራት የባንክ አገልግሎት እንዲያገኙ በተለያዩ አካባቢዎች ቅርንጫፎች እንዲከፈቱና የባንክ አገልግሎት እንዲያገኙ ተደርጓል። ሁለተኛ ከሌላ ተቋም የማያገኙትን አይነት የባንክ አገልግሎት በተለይ ብድር ያለ ዋስትና በቂ ዋስትና ስለሌላቸው ማህበራት ያለ ዋስትና ብድር የሚያገኙበት ሁኔታ እንዲመቻች ተደርጓል። የኦሮሚያ ህብረ ስራ ባንክ በክልሉም ሆነ በሀገሪቱ ምጣኔ እድገት ውስጥ የበኩሉን በማበርከት ላይ ነው። የረዥም ማይል ርቀት በአንድ እርምጃ ይጀምራል እንዲሉ ባንኩ ራዕዩን ለማሳካት ከኦሮሚያ ክልል ውጭ ቅርንጫፍ ባንኮችን በተለያዩ አካባቢዎች በማስፋፋት ላይም ነው። በአማራም፣ በሶማሌ፣ በደቡብና በትግራይ ክልሎች እንዲሁም በሌሎች አካባቢዎች ቅርንጫፍ ባንኮችን በማስፋፋት ከፍቷል። ባንኩ ቅርንጫፎቹን እያስፋፋ እንደመሆኑ ለደንበኞቹ ቀልጣፋ አገልግሎትን ለመስጠት ደፋ ቀና ይላል። ባለፈው 2005-2006 በጀት ዓመት ከ475 ሚሊዮን ብር በላይ ትርፍ በማግኘቱ ከግል ባንኮች በሀገሪቱ ሶስተኛ ደረጃ ላይ ተቀምጧል። የተሟላ የባንክ አገልግሎት በመስጠት በትርፍም ደግሞ ካለፉት 5-4 ዓመታት ጀምሮ በቀጣይነት ትርፋማ በመሆን ትርፉንም ከአመት አመት በጣም በሚገርም ሁኔታ በመጨመር እንደገናም ደግሞ በተለያዩ ኢንዲኬተሮች አመልካቾች ለምሳሌ በካፒታል እድገት፣ በዲፖዚት እድገት፣ በብድር አገልግሎት በጣም እያደገ ነው ያለው እና አሁን ያለበት ደረጃ በባንኪንግ ኢንዱስትሪ ውስጥ ተወዳዳሪ ከሚባሉ በአቶፕ በላይ በመጀመሪያ ደረጃ ካሉት ባንኮች አንዱ ነው። በህብረት ስራ ማህበራትና በትልቅ ካፒታል መቋቋሙ የኦሮሚያ ህብረት ስራ ባንክን በአገሪቱ የባንክ ኢንዱስትሪ ዘርፍ የመጀመሪያ እንዲሆንም አድርጎታል። የኦሮሚያ ህብረት ስራ ባንክ በአሁን ሰዓት የቁጠባ ሂሳብና የሀገር ውስጥ የገንዘብ ዝውውርን ጨምሮ በዓለም አቀፍ ንግድ፣ በግብርና ስራ፣ በትራንስፖርትና በመሳሰሉት ለተሰማሩ የብድር አቅርቦትና ሌሎች የባንክ አገልግሎቶችን በመስጠት ላይ ነው። ለሀገሪቱ የኢኮኖሚ ሽግግርም የበኩሉን ለመውጣት አቅዶ እየሰራ ይገኛል። ለሀገሪቱ የኢኮኖሚ ትራንስፎርሜሽን ከግብርና ወደ ኢንዱስትሪ በሚደረገውም የራሳችን ሚና መጫወትም አለብን ብለን እናምናለን እና እሱ ላይ የሚገባውን ተገቢውን ድጋፍ የኢኮኖሚ እድገት ውስጥ ማድረግ አለብን ብለን እናስባለን። እዛ ላይ ባንካችን በፋይናንስ አቅርቦት ከመደገፍ አንጻር፣ የቴክኒክ ድጋፍ ከመደገፍ አንጻር፣ ገበያ በማፈላለግ ላይ እንደዚሁም ደግሞ ትክክለኛውን ቢዝነስ ፕላን አዘጋጅቶ በሚካሄድበት ሁኔታ ላይ ተገቢውን ድጋፍና እገዛ ማድረግ አለብን ብለን እናስባለን። ለዚህም እያቋቋምናቸው ያለው ክፍሎች አሉ። ስለዚህ ባንካችን ተወዳዳሪ መሆን አለበት እና ይዞ የተነሳውን ዓላማ ማሳካት አለበት ብለን እናስባለን።
ለላቅ አለውት የቆመው የኦሮሚያ ህብረትስራ ባንክ በህብረትስራ ስም ተሰይሞ በኦሮሚያ ክልል እንዲቋቋም ሐሳቡን ያመነጩት በህብረትስራ ማህበራት ዘርፍ ከፍተኛ ወቀትና ልምድ ባላቸው ባቶ ኃይሌ ገብሬ አማካኝነት ነው። ባንክን ወልዳው ዝግምታ የቹን ባንክ ህይወት አቡ ደንደው ጀቹ የህብረትስራ ባንክ ማለት ዳህል ያቋቁሙ የሚችል ባንክ ማለት ነው። ይህ ደግሞ እንደምታውቁት በዚያ ሀገር ልምዱ የለም። በዚያ ሀገር የሚታወቀው የአክሲዮን ማህበራት ባንክ ነው። የተላልቅ ባለሀብቶች ባንክ ነው እውቅና ያለው። ወይንም መንግስት የሚያቋቁማቸው ባንኮች ካልሆነ በስተቀር ዳሃዎች ባንክን ያቋቁማሉ ብሎ ያሰበ ሰው የለም። እኔ በግል ይህንን አውቃለሁ። ለምሳሌ በህንድ ሀገር ሩፒ ባንክ የድሆች ባንክ ነው። ሩፒ ማለት አንድ ሳንቲም ማለት ነው። አሁን ደግሞ ትሪሊዮን ሆኗል። በአንድ ሳንቲም ሊስትሮ በሚጠርጉና ብስኩት በሚሸጡ ግለሰቦች የተቋቋመ ባንክ ነው። የዚህ ልምድ ባለቤት በመሆኔ ይህንን ነገር መመስረት አለብኝ በማለት ነው የኦሮሚያ ህብረት ስራ ባንክ ሊቋቋም የቻለው። በሙያህ ህዝብህ ተጠቃሚ መሆን አለበት። እውቀትህና ሙያህ ለሼልፍ የሚቀመጥ ከሆነ ዋጋ አይኖረውም። ባንኩ ለህብረትስራ ማህበራት፣ ለንግድ ተቋማት፣ ለግሉ ዘርፍ፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የተሟላ የባንክ አገልግሎት የመስጠት ዓላማን አንግቦ ነው ከዛሬ 10 አመት በፊት የተቋቋመው። የኦሮሚያ ህብረትስራ ባንክ ገና ከመስረታው መነሻ ካፒታልና የሰው ኃይል ጥረትን ጨምሮ በርካታ ውጣ ውረዶችን አሳልፏል። ይሁንና በነበረው ቁርጠኝነትና የሥራ ተነሳሽነት ወደ ሥራ ገብቷል። በወቅቱ 5 የሥራ ኃላፊዎች ባንኮሮችን ነው ከኮሜርሻል ባንክ ለቀን ወደዚህ ባንክ የመጣ ነው። በዛን ጊዜ እንግዲህ ኃላፊዎቹ ትልልቅ ኃላፊዎች ናቸው። ትልቅ የባንክ ባለሙያዎች ናቸው። በህብረት ተባብረን ያው ስሙም የህብረት ስራ ባንክ እንደሆነ ሁሉ እኛም በህብረት ተባብረን 5ታችንም ብዙ ባንኩ እንግዲህ የመጀመሪያ በኦሮሚያ ውስጥ የተመሰረተ ስለሆነ ብዙ ነገሮች ያስፈልጉታል። ሰራተኞቹ መጀመሪያ በፕሮጀክቱ ጊዜ ከህብረት ስራ አካባቢ የመጡ ናቸው። ባንከሮች አይደሉም። እነሱ የዛ ሙያ ድጋፍ አላቸው። እኛ ደግሞ 5ታችን የባንክ ባለሙያዎች ነን። ይሄ ጥምረቱ በጣም ቆንጆ ጥምረት ነበረ። በዛን ጊዜ የነበረው አንድ መኪና ብቻ ነበረች፣ አንድ ፒክአፕ ነች። ማታ ማታ በጣም ቀን ብቻ ሰርተን አንወጣውም ነበረ። ማታ ማታ በጣም እናመሽ ነበረ። 6 ሰዓት ኖርማል ነበረ። አልፎ ተርፎም እስከ 9 ሰዓትም የምናመሽበት ጊዜ ነበረ። ባንክ ሲቋቋም የራሱ መስፈርቶች አሉት። አንደኛው ትልቁ መስፈርት የመነሻ ካፒታል ነው። መነሻ ካፒታልን ደግሞ እንግዲህ ከማህበራት ብዙ ያናክል ጠንካራ የሆነ የካፒታል መስረት አልነበራቸውም። ስለዚህ የማህበራት አባላትን ማሳተፍ ግድ ነበር። የማህበራት አባላት አርሶ አደሩ ሼር በመግዛት አክሲዮን በመግዛት መሳተፍ ነበረባቸው። ያንን አርሶ አደሩን አሳምኖ የሚያስፈልገው መነሻ ካፒታል ለማግኘት ብዙ ውጣ ውረዶች ታልፈዋል። በኦሮሚያ ህብረት ስራ ባንክ ምስረታ ውስጥ የአርሶ አደሮችና የህብረት ስራ ማህበራት ድርሻ ከፍተኛ ነበር። የምርት ማሳደጊያ የተለያዩ ግብአቶችን ለአርሶ አደሮች በብዛትና በጥራት ማቅረብ ከህብረት ስራ ማህበራት ዓላማዎች መካከል አንዱ ነው። ማህበራቱ ከባንክ የሚያገኙት የብድር አገልግሎት ዓላማቸውን ለማሳካት እያገዛቸውም ይገኛል። 2004 2005 8000 10000 ኩንታል ብቻ እናቀርብ የነበረው አምና 36000 ኩንታል ነው ከአርሶ አደሩ ምርት ሰብስበን ለተለያየ ገበያ ያቀረብ ነው። ያ እንዲሆን ያደረገው ከኦሮሚያ ህብረት ስራ ባንክ የተሰጠን ብድር ነው። ስለዚህ ብድሩን በሚገባ ከፍለን አሁንም በሚቀጥለው 25 ሚሊዮን ብር ብድር ወስደን በሰፊው ገበያ ውስጥ በመግባት አርሶ አደሩ ምርት ጥሩ ገበያ እንዲያገኝ እየሰራን ያለን። የተለያዩ የግል ንግድ ተቋማትም ከኦሮሚያ ህብረት ስራ ባንክ ከሚያገኙት የብድር አገልግሎት በተጨማሪ የምክርና የሙያ ድጋፍን ተጠቅመው በሀብት ላይ ሀብትን መጎናጸፍ ችለዋል። ባንኩ የሚሰጠን የሰርቪስ አገልግሎት እኛ ከምንጠብቀውና በፊት ከለመድነው የተለየ ነው። እስከ ዛሬ ድረስ ማለትም ባንኩ እኛ ባንኩ ብራንች ድረስ ከምንመጣ አይጠብቀንም። ጠቅላላ ያለውን ሰርቪስ ኢቭን የብድር ጥያቄ እንኳን ቢኖርብን ራሳቸው ቤታችን መጥተው የብድር አገልግሎቱን
ስራችንን ሳንፈታና ሳንንገላታ ዶር ቱ ዶር የሆነ ሰርቪስ እየሰጡን እንዲሁም ደግሞ በተለያየ ጥያቄዎቻችን ላይ እኛ ከምንገምተው እኛ ስኬጁል ካደረግነው በላይ ፈጥነው መልስ በመስጠት ትልቅ እኛን በስራችን ላይ ትልቅ አስተዋጽኦ እያደረጉ ንጽህና የተሞላበት አገልግሎት ከመስጠቱ የተነሳ ባንኩ እኛ እንደ አንድ ድርጅታችን አድርገን እየቆጠርን በፓርትነርሺፕ ነው መንሰራው። በሴቪንግም ሆን በተንቀሳቃሽ ሂሳብ በጥሩ ሁኔታ በመስራት ላይ እንገኛለን። አባሎቻችንም የማህበሩ አባላት ወደ 138 ያህል አሉ። እነሱም ሴቪንግ በማቋቋም በቅርብ ርቀት ጥሩ ግልጋሎት በማግኘት ላይ እንገኛለን። ቅርብ ደጃችን ስላለ ያሉት ኃላፊዎችም በጥሩ ሁኔታ የንግድ ስራውን እንዴት አድርገን መምራት እንዳለብን ያማክሩናል። እኛም ጥሩ አይነት አገልግሎት በማግኘት ላይ ነን። የኦሮሚያ ህብረት ስራ ባንክ ከተመሰረተ አጭር ጊዜ ቢሆነውም በህብረተሰቡ ውስጥ እያስመዘገበ ያለው ተጨባጭ ለውጥ ከእድሜው በላይ ነው። ባንኩ የኦሮሞን ባህልና ወግ እንዲሁም የአፋን ኦሮሞን ቋንቋን ከማሳደጉም በላይ ቁጠባ እንዲዘወትር በማድረግ ላይ ይገኛል። አቲን ሙጃዴቼ አንተ ልጅ ተወልዶልህ አድጎ ራሱን ችሎ ስትመለከት ያስደስታል። ይህ ባንክ ራሱን ችሎ እንደዚህ ገዝፎ ሲንቀሳቀስ ማየት ያስደስተኛል። ቋንቋችንም እንድንጠቀም አድርጎናል። በሩን ደግሞ በቅርብ ቦታ ተከፍቶልን እዚው እንድንገለገል አድርጎናል። የኦሮሚያ ህብረት ስራ ባንክ ለህብረተሰቡ በቅርበት አገልግሎት እየሰጠ መገኘቱ ተመራጭ አድርጎታል። ከዚህ ቀደም የባንክ አገልግሎትን ለማግኘት በአንዳንድ አካባቢዎች ርቁ መንገድ መጓዝ ግድ ነበር። አሁን ግን በበርካታ ስፍራዎች ይህ የትናንት ታሪክ ሆኖ አልፏል። ባንኩ ይዞ ከተነሳው አላማ አንጻር ህዝቡ ጋር መድረስ አለብን፣ ወደ ገጠር መውረድ አለብን፣ ተደራሽነታችንን ማረጋገጥ አለብንና ይህን ተደራሽነት ሌላው ዓለም ያሉት በተለይ በታዳጊ ሀገር ያሉ በኤዥያና በአፍሪካ ያሉ ሀገሮች እንዴት ነው ይህን ማሳካት የቻሉት የሚለውን ልምድ ወስደናል። በዛ መሰረት ወደ አርሶ አደሩ፣ ወደ መሰረታዊ ማህበራት በትክክል ደርሰን ዘመናዊ እና ቀልጣፋ አገልግሎት መስጠት የምንችልበት ሁኔታ በቴክኖሎጂ ታግዘን የተጀመሩ ጅምሮች አሉ። እንግዲህ ያንን ተወዳዳሪ አድርጎ ቀልጣፋ አገልግሎት በመስጠት ለዛ ደግሞ ኢኮኖሚውን ለመደገፍ የሚያስፈልገውን ድጋፍ ለመስጠት ባንካችን ትልቅ ስራ እየሰራ ይገኛል። የተወሰኑ ማህበራት ቫሊዩ አድ በማድረግ አግሮ ፕሮሰሲንግ ውስጥ እየገቡ ናቸው። ስለዚህ ለዛ የሚያስፈልገውን ድጋፍ አግሮ ፕሮሰሲንግ ላይ ሲገቡ የሚያስፈልገውን የፋይናንስ አቅርቦት በማቅረብ ባንካችን የራሱን ድጋፍ ሰጥቷል፣ እየሰጠ ይገኛል። የተወሰኑ ማህበራት የሚያመርቱትን በቀጥታ በውጭ ገበያ ላይ እንዲሸጡ እድሉ እየተመቻቸ ስለሆነ ያ ፈጥሯል። ቁጥራቸው ቀላል የማይባል አርሶ አደሮች በግልና በህብረት ስራ ማህበራቸው አማካኝነት ከኦሮሚያ ህብረት ስራ ባንክ ጋር በመስራታቸው ውጤታማም ሆነዋል። ከግብርና ወደ ኢንዱስትሪው ለመሸጋገር በዝግጅት ላይ ለሚገኙትም የኦሮሚያ ህብረት ስራ ባንክ ዋስትና እንደሚሆናቸው ተማምነውበታል። ወደፊትም በከፍተኛ ሁኔታ ነው የምንቀጥለው። ምክንያቱም በእያንዳንዱ ድርጅቶቻችን ላይ ባንኩ የሰጠን የብድር ፋሲሊቲ ባንኩ ራሱ የኛ ድርጅት ፓርትነርሺፕ አድርገን ስለምንገምት ወደፊትም በመናቀደውና በመንሰራው ነገር ሁሉ አብሮን በተባባሪነትና በሚያስፈልገን ፋይናንሻል ድጋፍ እየረዳን ስለሆነ አብረን የመቀጠሉ ሂደት ወደፊት አስተማማኝ ነው። የኛ ዩኒየን ብቻ ሳይሆን በስራችን ያሉት የመሰረታዊ ህብረት ስራ ማህበራት ከባንኩ ተጠቃሚ ናቸው። ገንዘብ ዝውውሩ የሚደረገው በብዛት በኦሮሚያ ህብረት ስራ ባንክ ነው። ስለዚህ መሰረታዊ ማህበራቱም ሆነ እኛ በዩኒየን ደረጃ ያለ ነው ለዚህ ደረጃ ለመድረስ ለማደግ ከፍተኛውን ድርሻ እየተወጣ ያለው የኦሮሚያ ህብረት ስራ ባንክ ነው ማለት ይቻላል። የኦሮሚያ ህብረት ስራ ባንክ በፍጥነት እያደገ የመጣውን የደንበኞቹን ፍላጎት ለማርካት ዋና መስሪያ ቤቱንና ቅርንጫፎቹን በኮር ባንኪንግ ቴክኖሎጂ በማገናኘት ቀልጣፋ አገልግሎት እየሰጠ ይገኛል። በመላ ሀገሪቱ የሚገኙት የባንኩ ቅርንጫፎች ከአንድ ጥግ ሌላ ጥግ ያሉት በሙሉ ተገናኝተዋል። ስለዚህ የአንድ ቅርንጫፍ ደንበኛ ሳይሆን አሁን ያለን አጠቃላይ የባንክ ደንበኛ ነው ያለን። ያ በቴክኖሎጂ ትስስር የሰራ ነው።
በቅርብ ጊዜም የኤቲኤም ማሽኖቻችን የገቡ ናቸው። በኢንተርኔት ባንኪንግ፣ በሞባይል ባንኪንግ የምንሰራቸው አገልግሎት የምንሰጣቸው በቴክኖሎጂ አሉ። ባንኩ ከኢትዮጵያ ብሔራዊ ባንክ የወለድ አልባ ባንክ አገልግሎት ለመስጠት በተሰጠው ፍቃድ በቅርንጫፎቹ አገልግሎቱን ለመስጠት ዝግጅቱን አጠናቆ ወደ ስራ ገብቷል። የህብረተሰቡን ማህበራዊና ባህላዊ እሴቶችን ማክበር፣ ቅንነት፣ ሐቀኝነትና ታማኝነት፣ ለደንበኞች ቅሬታ ቦታ መስጠት፣ ተጠያቂነትና ግልጽነት የባንኩ እሴቶችና መርሆች ናቸው። እነዚህን መርሆችና እሴቶችን ማዕከል በማድረግ ባንኩ አላማውን ለማሳካት ጠንክሮ እየሰራ ይገኛል። ህብረተሰብ ማህበራትን የማገልገልና በተለይ አርሶ አደሩን ገጠሩን ህብረተሰብ በማገልገልና እንደገናም ደግሞ ተወዳዳሪ ሆኖ ለመቀጠል ሁለቱን በማስማማት መሄድ በጣም ትልቅ ቻለንጅ ነበረ። በተለይ የህብረተሰብ ሙያና የባንክን ሙያ አጣጥሞ ለመሄድ የነበረው ትልቅ ተግዳሮት ነበርና ያን ሁሉ አልፎ ባንኩ ማለት ነው የተሟላ የባንክ አገልግሎት በመስጠት በትርፍም ደግሞ ካለፉት 5-4 ዓመታት ጀምሮ በቀጣይነት ትርፋማ በመሆን ትርፉንም ከአመት አመት በጣም በሚገርም ሁኔታ በመጨመር በጣም እያደገ ነው ያለው እና አሁን ያለበት ደረጃ በባንኪንግ ኢንዱስትሪ ውስጥ ተወዳዳሪ ከሚባሉ በአቶፕ በላይ በመጀመሪያ ደረጃ ካሉት ባንኮች አንዱ ነው። የኦሮሚያ ህብረት ስራ ባንክ ስራቸውን በሚያከብሩ ባለሙያዎች ደንበኛ ንጉስ ነው በሚል ስሜት ተጠቃሚዎችን በመልከናገዳቸው በግል ድርጅቶችም ይሁን በህብረት ስራ ማህበራት ዘንድ ተመራጭ ባንክ እንዲሆን አስችሎታል። ከባንኩ ጋራ ትልቅ ግንኙነት ነው ያለን። ወደፊትም በከፍተኛ ሁኔታ ነው የምንቀጥለው። የኦሮሚያ ህብረት ስራ ባንክ በአሁን ሰዓት አጠቃላይ ሀብቱ ከ10 ቢሊዮን ብር በላይ ሲሆን አጠቃላይ ካፒታሉ ደግሞ ከ1.5 ቢሊዮን ብር በላይ ደርሷል። ከዚህም ሌላ 861 ሚሊዮን ብር የተከፈለ የአክሲዮን ካፒታል ያለው ሲሆን ከ6 ቢሊዮን ብር በላይ ተቀማጭ እንዲሁም ከ6 ቢሊዮን ብር በላይ በብድር የተሰጠና ከ400 ሺህ በላይ ደንበኞች ያሉት ባንክ ሆኗል። የኦሮሚያ ህብረት ስራ ባንክ በአሁን ሰዓት ከ134 በላይ በሆኑ ቅርንጫፍ ባንኮቹ ፈጣንና አስተማማኝ የባንክ አገልግሎት በሁሉም የሀገሪቱ ክልሎች በመስጠት ላይ ይገኛል። ባንኩ ለደንበኞቹ ቀልጣፋ አገልግሎትን በመስጠት የደንበኞቹን ፍላጎት ከማርካቱም በላይ በአዲስ አበባ እምርት ላይ ባለ 35 ፎቅ ዋና መስሪያ ቤቱን ዘመናዊ ህንፃ ለመገንባት የመሰረት ድንጋይ ማስቀምጧል። በተጨማሪም በቦሌ ሩዋንዳ አካባቢ ባለ 10 ፎቅ የሽግግር ዋና መስሪያ ቤት እየገነባ ሲሆን በቢሾፍቱ ከተማ እያስገነብ ያለው ህንፃ በመጠናቀቅ ላይ ነው። በተመሳሳይ በነቀምቴ ከተማ ባለ 7 ፎቅ ህንፃ እያስገነባ ሲሆን በሌሎች የክልል ከተሞች በወሰደ ቦታዎች ላይም ግንባታ ለመጀመር እየሰራ ነው። የሚያጠግብ እንጀራ እንዲሉ የኦሮሚያ ህብረት ስራ ባንክ በተቋቋመ ጥቂት ዓመታት ውስጥ ውጤታማ በመሆን በአገሪቱ የኢኮኖሚ እድገት ውስጥ ከፍተኛ አስተዋጽኦን በማበርከቱ መልካም ስምና ዝናን ሊያተርፍም ችሏል። ባንኩ ያተረፈውን መልካም ስምና ዝናም ለማስቀጠል የተማረ የሰው ኃይልን ጨምሮ በዘመናዊ ቴክኖሎጂዎች ራሱን ማጠናከር አስፈላጊ ይሆናል። የኦሮሚያ ህብረት ስራ ባንክ ዛሬ ለደረሰበት አንጸባራቂ እድገትና ለውጥ የመንግስት፣ የደንበኞቹ፣ የአጋሮቹና የተለያዩ ድርጅቶች ድጋፍ ከፍተኛ ነው። በአፍሪካ ተወዳዳሪ እምነት የሚጣልበትና ማህበራዊ ኃላፊነት ያለው ባንክ ሆኖ ለመገኘት ያነገበውን ራዕይ ለማሳካት አሁንም የአጋሮቹና የወዳጆቹን ድጋፍ ይሻል።